السلام عليكم ورحمة الله وبركاته. ودينا يتكبراتشو ودي كان لي بتصابوش اللي تناتشو ودي من كرماتشو اني دينا نيني الحمد لله. يعني قد هندي من كرماتشو على قصة تفاوينا ان بطعم تدفافتنا انجدي باندان دينا قروش مكنيات نشت افتشال لهم يتوب دمون دمتاقو تدفاتشو بزاو بقى يجاتانا شوال سرو سرو مايلم لزانو مالتنو يطفهوت إن شاء الله قسياركم مدلسة اللو بياس بالي هون يتوب دموان دي مسرات تاقو ماتشو بقى يهونا جبرتنا ميلاك باتشو بقى لامقبات ميلي بم لامقبات بيهونا اندي عدس اندي جماري يهونا يفرات فرات ميلال مالتنو إن على الزانة ويتفاوتين إن زاري دمو هني بقى كي هذا الرجل يتنان تناوية يسعودي يقاس سعودي الدرجة عشان نفوتن بقى أبى شو تجمي هي مقبلة لا يسا يوها تجون ليش موجي تجبل أول ما لسنا موجي تجي قد بقى يعني أنا بالأول أبى شانو عالم ما لسنا يراسا تجين تكافا فلان تكافا فلان تكافا فلان ይሄኔ ነው ይሄኔ ነው ሲያን ስናበቃ ደሞ የሰው ተጫዋች የኛ ነው ብለን እረፍ እና ሴቶቹ ግን ምን እንደሆነ አላቀም በቃ ፎንቅቀዋል እና በሱ በሱ ጉዳይ ቪዲዮዎች አሉ እና የሳውዲ ዜጎች ደሞ ያኔ ኮራው ገና ሳይሸነፉ በፊት አንዳንድ ወጣቶች በጣም ያስቀባለን ሶስት ወጣቶች በጣም ያሳቆኛሉና አስተመነካከሰ እርስ በርሳቸው በነደት አስተመነካከሰም ደርሰው ነበር ማለት ነው ያን ቪዲዮ እስቲ አሳይቻችሁ መለሳለሁ ማለት ነው خلص الشوط الاول 1-0 للارجنتين شوف يا ابو داود ايش رايك بمستوى المنتخب السعودي صلي على النبي يا ابو داود عليه الصلاه والسلام هدفهم بلنتي مستوانا مشرف اي والله انه مشرف و اصابه سلمان الفرج احس بتاثر علينا سلمان الفرج لو سمحت حبيبي ما حد سالك كمل صدق ما حد سال يا اخي والله ما حد سال اطلع منها يا ابو تكفى فايزين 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 سيبو فايزين ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እኔ በቃ ጓደኞቹን ልጅ ምንድነው ያለው ሌላኛ ጓደኛውን እንግዲህ ባናሸንፈም ችግር የለውም በሌላ ጊዜ ተስፋ ይኖረናል ብለም ማሳብ ጥሩ ነው ምናምን ብሎ ጓደኛው ኢንተርቪው ሲያደርገው ያኛው እንዴት ነው ብትለው በቃ ሌላ ጊዜ ተስፋው ምናምን ብሎ ተነስቶ እጁን ዝልዝል አድርጎ ነክሶታል ማለት ነው። በጣም ነው ያሳቀኝ ተናዶ አይኑን ለፈጧል ማለት ነው እንዴ ዘካራ እና በጣም የሳቁበት ቪዲዮ ነው ማለት ነው። እና ይቋሱን ያገባው ልጅ ደግሞ ማለት ነው አበሻ ይመስላል ብሎ የኛ አበሾች ሙጭጭ ብለዋል የግድ ማለት ነው። እሱ ባለት ዳር ነው ልጆች አሉት። እና እንደውም ልጆቹን ነው ቀይላ ሳያያችሁና አብራችሁ ተከታተሉ ቪዲዮ እና ይሄን ይመስላል ልጆች አሉት። ልጅሳውየው ባለት ዳር ነው የልጆች አባት ነው። ነገር ግን የልጆችም አባት ባይሆን እንደው ያየነው ነው እንደምንወደው እኛ ሴቶች ግን እንዲያወራ ያበሻ ሴት ስጠናበት እንዴ የትያቆታል በቃ ተናንተና ኳስ እንትን ብሎ ዝነኛ ስለሆነ በቃ ሙጭጭ ቲክቶክ እኮ በቃ የለም በቃ በሱ ቪዲዮ ያቀናበረው በሙዚቃው በመኑ አራ አንዳንዶቹ እንደውም ፎቶአቸውን ከፎቶ ጋር አቀናብረው ይወጡም አሉ ማለት ነው። ትንሽ የሚያዝን ማለት ነው ነውር ነው እንደ ያበሻ እንትን ባህላችን ራስ እንኳን አይደለም ሃይማኖት ማለት ነው። እና ቀጣው ደግሞ በጣም ዘና ያፈታ ያደረገኝ ሁለት ወንድማማቾች ተኝተዋል አልጋ ላይ እና ተኝተው በህልም ሁላ ኳስ ሲገባ ያየ ነው ማለት ነው። እና ወላይ በጣም ትናንትና በቃ በጣም ያዝናና ቪዲዮ ነው ስለያልኩት ማለት ነው። እና በህልሙ ሁላ ኳስ እየገባ እየመሰለው ማለት ነው ጎል እያስገቡ እየመሰለው ተነስቶ እንትን ይላል ማለት ነው። ወንድም ይየውም ያደርገው እስቲ አብረን እንዴ ጂቦ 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 ጂቦ
بس يوم هيك عاملين لي لفة جاتو، بس هيك لفة جاتو بعد اذنك. لفة جاتو لا تحط زيت الخبز. لك نام ولك نام لفة جاتو لك نام ولك نام لك لك انا شو نيمني جنبه توبة. بحبك والله انا بحبك، بس انت فهمان عليك طيب اللي ما بتقدريني فهمان عليك. وصلت الشغل الشرف وصلت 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 مش في وصلت الشغل الشرف عندي ودناچو ተስፋ አደርጋለሁ እና በጣም ነው የሚያዝናናው በቃ ቪዲዮአቸው ራሱ ማለት ነው ተነስተው በእንቅልፍ ልቡ ሁላ ያኔ ኳሱን ቀን ሳይስለዋለ እንደዛ ቀን ያለው ውሎ ለሊት ሪአክት ያደረገ ነበር እንዲማች እንደያችሁት እና በጣም ዘና ነው ያደረጉኝ ማብሩክ ብለናል ሰው ዳርብ እንኳን ማሸነፈች ማለት ነው ደስ ብሎና ለበሾችም እንኳን አሸነፈች ሁለተኛ ሀገራችን እያሉ ነው ተከከለ ሁለተኛ ሀገራችንናት ምንም ለፍተን ደክመን ጥረን ግረን ብናገኝም ገንዘብ ነገር ግን ለችግራችን ማስተጋሻ እንዲያልፈልን አንዳንድ ነገሮች እንዲናሳካ የረዳን ካላህ ሱብሃነሁ ወተዓላ በታች ሳውዲ አረቢያ ነው ማለት ነው ለተጠቀመበት ሰው ያገር ጥሩ ሀገር ነው ማለት ያኔ በስርዓት ሰርቶ ለሚያገኝ ሰው ይሰራል ዝም ብሎ ደግሞ ለተጠቀመበትም ሰው እንደዛው ነው ማለት ነው ዛገር ህግና ስርዓቱን ታከበሩ ማንም አይደርስብንም ማለት ነው ያው እኛ ደግሞ አበሾች አብዛኛው ህግ ወጥ ሆነን ስለምንሰራ ነው እንጂና ምርጥ ሀገር ነው ሳውዲ አረቢያ አላህ ይጠብቃት ኢንሻአላህ እና ብዙ ሰዎችም ደስታቸው ገልጸዋል ማለት ነው እና በዚህ ቪዲዮ እስቲ ብቅ ብያለሁ ዛሬ እናንተንም ስለጠፋሁ ይናፍቃችሁኛል ወላሂ ላዚም ይናፍቃል ግን ያኔ ይናፍቃችሁኛል ጓደኞቼ ማለት ነው ያው የቅርብ ጓደኞቼ በውስጥ ያናገርኩኛችሁኛላችሁ ጀዛኩሙላህ ኸይር እና አብዛኞቻችሁም እንደዚህ ላይቭ ገብቼ ማውራት እናንተ ጋር ምናምን ቀረቀር ይላል ግን ዲም ፍራሃት እንዲ አዲስ ማለት ነው ቆይ ስለቆየው በቃ ለመግባት ራሱ ይድብር ይለኛል ማለት ነው ኢንሻአላህ አበረታቱኝ እመለሳለሁ በሌላም ቪዲዮዎች እና ላይክ ሼር ሰብስክራይብ አድርጉ ሼር አድርጉ ቪዲዮዬን ስለጠፋ አትጥፉ ማለት ነው ሼር አድርጉልኝ ኢንሻአላህ እመለሳለሁ ማለት ነው ደሞ በሌላ ቪዲዮ ይመቻችሁ እንደያይረዝም ቪዲዮ ማለት ነው ኢንሻአላህ ዘና በሉበት ማለት ነው የ30 ቀን ነው እናንተ ፈገግ በሉ ብዬ ነው ሰላም አለይኩም ወራህመቱላሂ ወበረካቱ